ሃመር መኪናን ስናስብ ጭንቅላታችን ላይ የሚመጣው የሀብታም ሰው መኪና መሆኑ ነው። እውነት ነው፣ በዚህ ሰዓት በተለይ የሀብታም ሰው መኪና ካልሆነ መቼም ሊሆን አይችልም፣ ምክንያቱም ነዳጅ በጣም ስለሚበላ። ግን አብዛኞቹ ታዋቂ የምንላቸው ሰዎች በብዛት የሚጠቀሙት መኪና ነበር። በተለይ በ2000 መጀመሪያዎቹ ላይ የዘፈን ክሊፖች ላይ ሃመር አይጠፋም ነበር። በኋላ ግን የነዳጅ ዋጋ እየጨመረ ሲመጣ ተፈላጊነቱ በጣም እየቀነሰ መጣ። ዋጋው ግን ያን ያህል ዲፕሪሺየት አላረገም። ይህ የሆነው በጣም እየጠፉ ስለመጡ ነው መኪኖቹ። ምንም እንኳን ውጪ እንደዛ ቢሆንም እዚህ ሀገር ግን ሀብታሞች አሁንም ድረስ ይጠቀሙታል። አንዱ መንሱር ጀማል ነው። በዛሬው ቪዲዮ ስለ መንሱር ጀማል ሃመር H3 መኪና የምናይ ይሆናል። ይህንን የሰራሁት በብዙዎቻችሁ ጥያቄ መሰረት ነው። እዚህ መኪና ላይ ለየት ያሉ ነገሮችን ለምን ከH1 እና H2 የተሻለ እንደሆነ፣ ኢትዮጵያ ውስጥ ለምን ውድ እንደሆነና ሊሆን የሚችለውንም ዋጋ ወደ መጨረሻ ነግራችኋል። ከዛ በፊት 40,000 ማለፋችንን በማስመልከት ለአምስት ሰዎች ከምንሰራቸው የቁልፍ መያዣዎች ስጦታ የምንሰጥ ይሆናል። ቀላል ጥያቄ በመጠየቅ ጥያቄውም ይሄ ነው፣ ከዚህ በፊት የሰራነው የመኪና ሪቪው ምንድን ነው? መልሳችሁን ኮሜንት ላይ አስቀምጡልን። የሚቀጥለው ሳምንት እጣውን የምናወጣ ይሆናል። እዛ በፊት ለዚህ ቻናል አዲስ የሆናችሁና ስለ መኪና ለማወቅ ሰብስክራይብ ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። አብዛኞቻችሁ ስለ መንሱር ሰምታችሁ ታውቃላችሁ ብዬ አስባለሁ፣ በተለይ ቲክቶክ የምታዩ ከሆነ። ለማታውቁት የቴኳንዶ ፌዴሬሽን ምክትል ፕሬዚዳንት ነው። በጣም ብዙ ሰው ከዚህ በፊት በሰራ ነው የታዋቂ ሰው መኪኖች ላይ ኢትዮጵያ ውስጥ እንድንሰራላችሁ የምትፈልጉት የታዋቂ ሰው መኪና ባል ነው መሰረት ብዙ ሰው የመንሱር ሃመር H3 ስለጠየቃችሁን ነው። ሃመር H3 መመረት የጀመረው በ2006 ሲሆን 2006 ላይ በ3.5 ሊትር ቀጥታ 5 ሲሊንደር ያለው ሞተር ብቻ ነበር። ከ2007 እስከ 2010 ያለው ግን በ3.7 ሊትር 5 ሲሊንደር ወይም በ5.3 ሊትር V8 ይገኛል። ከሃመር H2 የሞተር እንዲሁም የቦዲ ልዩነት ሲኖረው ሃመር H3 መኪና የሰሩት ከሃመር H1 እና H2 በዲዛይንም ሆነ በነዳጅ ፍጆታ የተሻለ እንዲሆን አድርገው ነው። ምንም እንኳን እንደዛ አድርገው ቢሰሩትም እኛ በደንብ ከምናውቀው V8 ተብሎ ከሚጠራው ላንድ ክሩዘር 200 ሲሪየስ የነዳጅ ፍጆታው ይበልጣል። ለምን በጣም እንደሚበላ በደንብ እያየን ስንመጣ ትረዳላችሁ። ሃመር H3 ከሼቪ ኮሎራዶ እና ከጄምሲ ካኒን አንዳንድ ነገሮችን በመውሰድ በማሻሻል የሰሩት መኪና ነው። የተሰራውም ለኦፍሮድ ታስቦ ነው። ከነዚህ መኪኖች ወደ 10% የሚጠጋ ፓርቶችን አንድ ላይ ሼር ያደርጋል። ሃመር H1 ለጦርነት የተሰራ መኪና ሲሆን H2 ደግሞ ለከተማ አሻሽለውት ያቀረቡት መኪና ነበር። H3ን ሲያወጡ ከሁለቱም አነስ ያለ መኪና እንዲሆን አስበው የሰሩት መኪና ነው። ሶስቱም ሞዴሎች ላይ ዝግም ወይም ደግሞ በኤስዩቪ ቨርዥንም እንዲሁም ደግሞ በፒካፕም እንዳማራጭ ይገኛሉ። ግን በሁለቱም አማራጮች ሰው ይፈልጋቸው ነበር። በተለይ ደግሞ ሃመር H1 ከምንም ጊዜ በላይ አሁን ላይ በጣም ተፈላጊ ናቸው። ዋጋቸውም በጣም ውድ ነው ከH2 እና ከH3፣ ምክንያቱም በብዛትም በጣም ትንሽ ስላሉ ነው። ኢትዮጵያ ውስጥ በጣት የሚቆጠሩ H1 መኪኖች ናቸው ያሉት። ከH1 ጀምሮ እስካሁን ድረስ ያለው ታሪክ እንዲሁም ስለ አዲሱ ሃመር EV ቪዲዮ ከዚህ በፊት ሰርቼ ነበር። ቪዲዮን ማየት የምትፈልጉ ከሆነ ዲስክሪፕሽን ላይ ታገኛላችሁ። ወደ መንሱር ጀማል ሃመር H3 መኪና ከመምጣታችን በፊት በተለያዩ የዓለማችን ሀገራት የምትገኙና እኛን መደገፍ የምትፈልጉ በሱፐር ታንክስ ከ$2 ጀምሮ እስከ $50 ድረስ መስጠት ትችላላችሁ። የመንሱር ጀማል መኪና ከውጭ ገጽታው ጀምሮ ይለያል። የመኪናው ቀለም ለብዙዎቻችሁ ጥቁር ሊመስላችሁ ይችላል፣ ግን አይደለም። ወደ ጥቁር ያደላ በርገንዲ ቀለም ያለው መኪና ነው። ይህንን ሃመር ላይ አስተውየው አላቅም። ምናልባት ራፕ ተደርጎ ወይም ደግሞ ስቲከር ተለጥፎም ሊሆን ይችላል። ከፊትም ጥቁር ግሪል ሲኖረው ኮፈኑ መሃል ላይ የምትመለከቱት ቬንት ወይም አየር ማስገቢያ አስመስለው ቢሰሩትም አየር ግን አያስገባም፣ ወይም ደግሞ ፌክ ነው፣ ለውበት ብለው የጨመሩት ነው። ሌላው ደግሞ እዛው ላይ አንዳንዶቹ ሃመር H3 ላይ የለም፣ ግን የመንሱር መኪና ላይ ኮፈኑ ላይ መያዣ አለ። ይህ ጥቅሙ ለእኔ አልታየኝም። ሃመር H1 እና H2 ላይ ከኋላ ወደፊት ስለሚከፈት እንደ መያዣ ያገለግላል። ከዛ በተጨማሪ ሃመሮች ለጦርነት ሲጠቀሙበት ከአውሮፕላን ላይ ስለሚጥሏቸው እንደ ማንጠልጠያም ስለሚጠቀሙባቸው ነበር። እዚህ ላይ ግን ከፊት ወደኋላ ስለሚከፈት ኮፈኑ እንደ ማንኛውም መኪና መያዣው ምንም ጥቅም የለውም ማለት ይቻላል ከውበት ውጭ። እዚህ መኪና ላይ የሚለየው ደግሞ ሌሎች መኪኖች ላይ ኮፈኑን የምትከፍቱት እጃችሁን ከኮፈኑ ስር በማስገባት ሲሆን እዚህ ላይ ግን በግሪሎቹ መሃል እጃችሁን በማስገባት ነው። ወደ ሞተሩና ስለ ነዳጅ ፍጆታ ወደ መጨረሻ መለስበታል። ሃመሮች ለኦፍሮድ ተብሎ የሚሰሩ መኪኖች ስለሆኑ የራሳቸው ሁክ አላቸው ከፍሬሙ ጋር የተያያዘ ከፊትም ከጀርባ። ስለዚህ መኪናው በጭቃ ሲያዝ ወይም ደግሞ ሌሎች መኪኖች በጭቃ ሲያዙ ሃመር ጎትቶ ለማውጣት እንዲሁም ደግሞ ሃመሩም ከተያዘ ጎትቶ ለመሳብና ለማውጣት ይጠቅማል። ወደ ጎኑ ስንመጣ ደግሞ እዚህ መኪና ላይ 20 ኢንች ጎማዎችን የምናገኝ ሲሆን የመንሱር ሃመር
ላይ የምናገኘው ኖርማል ቸርኪውን ሳይሆን ጥቁር በቀይ ቸርኪዎችን ነው ከቅያሪ ጎማው ጭምር። ልክ እንደ ሃመር ኤቻን መኪና ውስጥ ጎማውን መንፋትና ደሙ እንዲቀንስ ከፈለጋችሁ መቀነስ አትችሉም። እዚህ መኪና ላይ ከፍ ያለ መኪና ስለሆነ ወደ መኪናው መወጣጫ አለው። ሌላው መስተዋቶቹ አራት አራት ማዕዘን ያላቸው ትንንሽ መስተዋቶች ናቸው። ከጀርባ ያሉት መስተዋቶች ያ ማለት ከጀርባ ለሚቀመጡ ሰዎች እንዲሁም ከጀርባ እቃ ማስቀመጫው ላይ ያሉት መስተዋቶች ጥቁር ናቸው። የመንሱር መኪናን ግን የሚለየው ሙሉ በሙሉ ማለት በሚቻል ሁኔታ ነው ጥቁር መስተዋት ያለው ከፊት ለፊቱ መስተዋት ውጪ። መኪናው የቦክስ ቅርጽ ስላለው በየትኛው ማቅጣጫ ብታዩት ሃመር መሆኑን በቀላሉ መለየት ያስችላችኋል። እና ሃመር መኪናውን ሲሰሩ ሃመር መሆኑን እንዲለይ ሃመር የማይልበት ቦታ የለም ማለት ይቻላል። ውስጡም ውጪውም ላይ ከጎን ከጀርባ ከፊት ለፊት ውስጥ መርገጫዎቹና መሪው ላይ ሃመር መሆኑን እንዳትረሱ ያስታውሳችኋል። ወደ ውስጥ እንገባ ደግሞ ከመሪው ስንጀምር እንዳልኳችሁ H3 ይላል። ሌላው ተጨማሪ በተኖች ግን መሪ ላይ አታገኙ እንዳዳዲስ መኪኖች። የሹፌሩ ጌጅ ክለስተር ላይ አራት ነገሮች ሲኖሩት ከግራ ወደ ቀኝ ታኮሜተር ወይም RPM ከዛ የነዳጅ መምላት አለ መምላቱን የሚያሳይ ከዛ የዘይት ፕሬሸር እና ስፒዶሜተር ጌጅ እናገኛለን። ሌላው የሄድንበትንም ኪሎ ሜትር ያሳየናል በዲጂታል። የመንሱርን አላውቅም ግን ገምት ካላችሁኝ ከ100 እስከ 150 ሺህ ኪሎ ሜትር አካባቢ ይሆናል ብዬ አስባለሁ። ስንት እንደሆነ ይህንን ቪዲዮ ካየው ቁጥሩን ኮሜንት ላይ ያስቀምጥልናል። ግራ በኩል የፊት መብራቶቹን ሴቲንግ እናገኛለን። ከዛ በተጨማሪ ቮይስ ኮማንድም እዚህ መኪና ላይ አለ። ከ10 ዓመት በላይ ለሆነው መኪና የሚገርም ነው። ፓርኪንግ ሪሊዝም በግራ በኩል ነው የምታገኙት። በሩ ላይ ደግሞ ስፖኪዮ የምትቆጣጠሩበት በተን አለው። የሚለየው ግን የስፖኪዮን መቆጣጠሪያ በተን የጦር ጀት ላይ ያለ በተን ነው የሚመስለው። የፓወር መስታወት ሎክ ማድረጊያ እና ስዊች ሎክ አንሎክ ማድረጊያ በተኖችም አሉት። የመንሱርን የሚለየው ሙሉ በሙሉ ጥቁር አይደለም እንደ አብዛኞቹ ሃመር H3 መኪኖች፣ ከክሬም ቀለም ጋር የተቀላቀለ ነው። ወንበሮቹም ክሬም እና ጥቁር ከለር ያላቸው ሌዘር ወንበሮች ናቸው። ወደ መሃሉ ስንመጣ ደግሞ የአየር ቬንት ከላይ፣ ከስሩ ደግሞ የፎር ዊል ድራይቭ በተኑ መቆጣጠሪያዎች አሉት። ፎር ሃይ ሎክ እና ፎር ሎ ሎክ በተኖች አሉት። እዚህ ላይ ፎር ሃይ ሎክ እና ፎር ሎ ሎክ ካረጋችሁት ከ32 ኪሎ ሜትር በሰዓት በላይ መሄድ የለባችሁ፣ ምክንያቱም ትራንስሚሽኑ ስለሚበላሽ። ይህንን የምትጠቀሙት በጣም ቀስ ያለ ቦታ ላይ ጭቃ ሲይዛችሁ ወይም ደግሞ የማይመች ኢንቫይሮንመንት ላይ ነው እነዚህን ፎር ሃይ ሎክ ወይም ደግሞ ፎር ሎ ሎክ አድርጋችሁ የምትጠቀሙት። እዚህ መኪና ላይ ትራክሽን ኮንትሮል ሲስተምም አለው። ከስር ደግሞ አንዳንዱ ላይ ተች ስክሪን የምታገኙ ሲሆን የመንሱር ላይ ግን ተች ስክሪን የለውም፣ ግን ሲዲ ማጫወቻ አሉ። ከሱ ስር ክላይሜት ኮንትሮል ታገኛላችሁ። ከሱ ስር ደግሞ የጀርባ መስታወት ዝናብ መጥረጊያና ሁለት 12 ቮልት መሰኪያ ፖርትም አለው። አንዳንድ እቃ ቁልፍ ምናምን ማስቀመጫ ከስር ቦታ አለው። ማርሹ አራት ስፒድ አውቶማቲክ ትራንስሚሽን ሲሆን ከሃመር H1 እና H2 ማርሻቸው አነስ ይላል፣ የእነሱ በጣም ትልልቅ። መሀል ላይ ሁለት ካፕ ሆልደር እና ሴንተር ኮንስሉም በቂ የሚባል ቦታ አለ። ሌላው እዚህ መኪና ላይ ሰንሩፍ ታገኛላችሁ። አንዳንዶቹ ላይ ሰንሩፍ የሌለውም አለ፣ ግን የመንሱር ላይ ሰንሩፍ አለ። ወደ ጀርባ ወንበሮቹ ስንመጣ ደግሞ በጣም ለየት ያለ ነገር የምናገኘው መሀል ላይ ያለው ወንበር ላይ ካፕ ሆልደር አለ መቀመጫው ላይ። ሌላው ደግሞ የሚነቀል የጀርባ እቃ ማስቀመጫ አለው። ወደ እቃ መጫኛው ስንመጣ ደግሞ በሩ የሚከፈተው ወደ ላይ ሳይሆን ወደ ጎን ነው። ስለዚህ ጠባብ ፓርኪንግ ቦታ ላይ መኪናችሁን አቁማችሁ እቃ በቀላሉ ለማውጣትና ለማስገባት ከባድ ያደርገዋል። ውስጡ ላይ መደበቅ የምትፈልጉትን እቃ ማስቀመጫ ቦታ አለ። በአንዱ በኩል ደግሞ ስፒከር ነው ያለው እና 12 ቮልት ሶኬትም ታገኛላችሁ። ወደ ሞተሩ ስንመጣ ሃመር H3 መመረት የጀመረው በ2006 ሲሆን 2006 ሞዴል ከሆነ የመንሱር መኪና በ3.5 ሊትር ቀጥታ 5 ሲሊንደር ያለው የሞተር አማራጭ ስላለው የነዳጅ ፍጆታው 6.3 ኪሎ ሜትር በሊትር ይሄዳል። 87.1 ሊትር ስለሚይዝ የነዳጅ ቋቱ ወይም ሰልባቲዮ 548 ኪሎ ሜትር መጓዝ ያስችለዋል ሙሉ ከተደረገ። ከ2007 እስከ 2010 ድረስ የመንሱር መኪና በዛ ውስጥ ከሆነ በ3.7 ሊትር ቀጥታ 5 ሲሊንደር ወይም ደግሞ በ5.3 ሊትር ቬት ነው የምታገኙት። ይሄ መኪና ከሆነ ያለው በቬት ከሆነ 6 ኪሎ ሜትር በሊትር ነው የሚሄደው። ተመሳሳይ ፊውል ታንክ ስላለው 522 ኪሎ ሜትር ያስኬዳችኋል አንዴ ፉል አድርጋችሁት። ወደ መኪናው ዋጋ ስንመጣ አሁን ላይ እንደዚህ አይነት መኪኖች ማስገባት ስለማይቻል ያ ማለት ቀረጣቸው በጣም ውድ ስለሆነ ቀደም ብለው የገቡትን መኪኖች ነው ሰው የሚገበያየው። በግለሰብ ደረጃ የሚገዙ ብዙ ሰዎች አታገኙ ሃመር መኪኖችን። አብዛኞቹ በድርጅት ስር ያሉ መኪኖች ናቸው፣ ምክንያቱም የነዳጅ ፍጆታቸው እንዲሁም ስፔር ፓርታቸውን ለማግኘት አስቸጋሪ ነው፣ በዛ ላይ ውድ ነው። የመኪናው ዋጋ ምንም እንኳን ወደ 10 ሚሊዮን ሊደርስ ይችላል ብለው ቢገምቱም ዋጋው ግን ከ5 እስከ 7 ሚሊዮን ብር ባለው ሬንጅ ውስጥ ነው የሚሆነው።
በአጠቃላይ የመንሱር ሀመር መኪና ይህንን ይመስላል። መጀመሪያ ላይ የጠየኳችሁን ጥያቄ በመመለስ ከምንሰራቸው የቁልፍ መያዣዎች ማሸነፍ ትችላላችሁ። ማንኛውም ሀሳብ አስተያየት ጥያቄ ካላችሁ ኮሜንት ላይ አስቀምጡልን። ስክሪን ላይ የተለያዩ መኪና ነክ ቪዲዮዎች ይመጡላችኋል። ከእነሱ አንዱን በመምረጥ እያያችሁ ፈታ በሉበት። መልካም ጊዜ ይመቻችሁ።